የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ የ2016 አፈጻጸምና የ2017 በጀት አመት የስራ ድል ፈጠራ ቅድ ላይ ከባለድርሻ አካላት ጋር ውይይት አካሂዷል በውይይቱ የክፍለ ከተማና የወረዳ የስራ ኃላፊዎች ተሳትፈዋል በከተማ አስተዳደሩ በተለያዩ ደረጃዎች የሚገኙ የመንግስት የስራ ኃላፊዎች የስራ ድል ፈጠራ ላይ ትኩረት አድርገው መስራት እንዳለባቸው በምክትል ከንቲባ ማዕረግ የሥራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ አሳስበዋል ከስራ ድል ፈጠራ ባሻገር የዜጎችን የስራ ባህልና ክህሎት ማሳደግም አስፈላጊ ጉዳይ ስለመሆኑ አቶ ጥራቱ አብራርተዋል ስራ ፈላጊዎችን የማወያየትና ግንዛቤ የመፍጠር ከብሎክ ጀምሮ በየደረጃው እስከ ክፍለ ከተማ ድረስ የሚደርስ ከስራ ፈላጊ ወጣቶች ጋር የስራ ባህልን ታሳቢ ያደረገ ስራን ሳይመርጡ በተገኙት የስራ መስኮች ስራ እድል እንዲፈጠርላቸው ይህንንም ደግሞ የሚታየውን የአመለካከት ችግር በጣም መሰረታዊ የሆነ ጉዳይም ስለሆነ ትኩረት ሰተን በአመራር ውይይት እናርግ ብለናል ጥራት ያለው የስራ ፈላጊዎች መረጃ እንዲኖር እንዲሁም በከተማዋ የተፈጠሩና ሊፈጠሩ የሚችሉ ስራዎችን ለመለየት አሰራሮችን ማዘመንና በቴክኖሎጂ መደገፍ እንደሚገባም የውይይቱ ተሳታፊዎች አንስተዋል ስራውን ግን ስንሰራ ብዙ የሚቻግሩን ነገሮች አሉ ቅድምም እንደተነሳው ከኤልኤምኤስ ምዝገባ ጋር በተያያዘ በየወረዳው አንዳንድን ያለው ማለት ነው እሱም በሲስተም ምክንያት ሚሴጅ ያለመላክ አለ ሌላም ደግሞ የመበላሸት ሁኔታዎች አሉ ማለት ነው የሲስተሙ ጊጋባይት አነስተኛ በመሆኑ ብዙ ሰው ማስተናገድ እየቻልን አይደለም እዚህ ላይ ትኩረት ቢደረግ በቀን ሲስተሙ መመዝገብ የሚችለውን እየመዘገብን አይደለም የሲስተም ችግር ነው ማለት ስለዚህ ይሄ ከላይ ቢፈታልን የሚል ጥያቄ ነው በ2017 በጀት አመት ለበርካታ ዜጎች የስራ ዕድል ለመፍጠርና የተቋሙን አሰራር በቴክኖሎጂ የታገዘ ለማድረግ ከተማ አስተዳደሩ ከፍተኛ ሀብት ስለመመደቡ አቶ ጥራቱ ተናግረዋል የዘንድሮ የስራ ዕድል የምንፈጥርበት መንገድ ከባለፉት ጊዜያት በተለየ መልኩ ነው የከተማ አስተዳደሩም ከፍተኛ ሀብት መድቧል የትራንስፎርሜሽናል ፕላን እቅድ ውስጥ እንዲካተት በማድረግ ከከፍተኛ አመራሩ ጭምር ይህንን እቅድ ዝግጅቱ ላይ ረዘም ያለ ጊዜ ወስዶ ተሳትፎ ቅዱ እንዲዘጋጅ አድርጓል ስለዚህ እንደ ባለፉት ጊዜያት በአጋጣሚ የሚፈጠር የስራ እድል ወይም ደግሞ በተወሰኑ ሳይሰለጥኑ የሚገቡ የስራ እድሎች በዚህኛው አመት አይኖሩንም ማለት ነው አቅደን አውቀን የትኛው ዘርፍ ላይ እንደሚገቡ የሚሰለጥነውም ለየትኛው ቦታ እንደሚገጠር አውቀን የምናስገባ በመሆኑ እዚህ ላይ ልዩ ትኩረት ይፈልጋል ማለት ነው በውይይት መድረኩ በ2016 በከተማው ስራና ክህሎት ቢሮ የተከናወኑ ተግባራትና በቀጣይ ስለሚከናወኑ እቅዶች በሪፖርት በመድረኩ ላይ ቀርበዋል